የጌታችን ኢየሱስ ክርስቶስ ጸጋ ከሁላችሁ ጋር ይሁን። አያኒ ጎፍታ ኢየሱስ ደገሰንዶ ካታው እንኳን ለፋሲካ በዓል አደረሳችሁ። ባጋጉ ያዱአከው ጎፍታ ኢየሱስ ክርስቶስ ጌሰን ኢየሱስ ክርስቶስ ኢየሱስ ክርስቶስ ሞቶ ድዌ የሞትን ኃይለ ሰበረ ጌታ ነው። ኦምነዱአ እሰጠፍሴ ጎፍታ የምናመልከው አምላክ ዋቅኒ ዋቀፈን የትንሣኤ ጌታ ነው። ዋቃ ዱዋቀየ የሞትና የሶል መከፈቻ በእጁ ያለው ነው። ጅረኝ ካነ ኢሳር ከጅሩ የሞትና የሶል መከፈቻ ያለውን ክርስቶስን ስለያዝ አናፍርም። ኢሳ ጅረኝ አርከጅሩ ቀወኔዋን ጅሩፍ እንቃኖም የክርስቶስ ኢየሱስ ስም ከስሞች ሁሉ በላይ ነው። መቃን ኢየሱስ መቆተው እንድመራ ኦሊዳ ጉልበት ሁሉ የምንበረከኩለት ስም ነው። ድርቢውን ድምቶ ከንጀርቤን ፈቱ መቃ ከላጋ ክብር ለእግዚአብሔር ይሁን። ዋቀየው ገለነተው። ስለዚህ ጸልየን ቀጥታ ወደ ቃሉ እንሄዳለን። ከረኔት ከለቲ ማገርግብ ይዋቀዩ ደ እግዚአብሔር እንዲያስተምረን ዋቀዩ ከንቨርሲቲ ቲፍ አምላካችን እግዚአብሔር ተመስገን ዋቀዩ ገለኒ ሲፋታ ያስተምራቸው ዘንድ መልካሙን መንፈስን ሰጣቸው ተብሎ እንደተጻፈ አከበርሲ ሱቲ አፍራ ጋሪ ከነብ ጀረኒ የሚያስተምረን መልካሙ ያንተ መንፈስ ይሰጣል። እኔ ዩኒቨርሲቲ ሳፈር ከኒ ጋሪ ነው ይሄን ቃል የሚሰሙ ሰዎች ሁሉ የተባረኩ ይሆኑ። ኦሪዱ ቢኬ ከና ዳጋኑ እንዲካነ ይብፈማናታ የሊዲያ ልብ ከፈት እግዚአብሔር ሆይ ለጴ ሊዲያ ከምበንቴ ወገኖችን ልብ በኢየሱስም ከፈት ለጴ ኦቦሮ ተቆት ይባል እናንተ መኳንንቶች በሮችን ከፈት ተብሎ እንደተጻፈ እሲን ኦሪጉር ኩዶኒ በለከሰን በራን አቋ ጀረሜ የክብር ንጉስ ግባ ሞቲቱ ኡልፊና አገሎ የክብር ንጉስ ወደ ውስጣችን ይግባ ሞትቹ ኡልፊና ከሰገኛ ገሎ የክብር ንጉስ ወደ ወገኖች ውስጥ ይግባ ሞትቹ ኡልፊና ገራ ቦሎቶኮቲ ዳጴ ቦሎቶኮቲ አሴን ለተናጋሩም ለሰሙም የሚያስፈልግ ያንተ ጸጋ በኢየሱስ ስም ለቀቅ ከንደበቱ ፍስ ከነጋኡቲፍ ከምበርባትሱ አያንኬ መቃጎፍታ ኢየሱስ ክርስቶስ እንገዲ ያዲፋ ይንን ቃል መቃውም ክፉ በኢየሱስ ስም መታ ሰገሌ ከናን ከምበርሙኒ አፉራማ ከርኩተሚያታ ነፍስ ሰገዳ መንፈስ በኢየሱስ ስም መታ መቃጎፍታ ኢየሱስን አፉር ልብ አጄስ ከርኩተሚያታ የጽድቁሉ ጣላት በኢየሱስ ስም መታ ዲኒ ቀጄልማራ ከርኩተሚያታ ሰላምን ምጣላ ክፉ በኢየሱስ ስም መታ ነጋ ከንጃለን ከርኩተሚያታ ረፍሸኛ መንፈስ በኢየሱስ ስም መታ አፉርጄ ቁምሰባቴ ደሙ መቃጎፍታ ከኛ ኢየሱስን ከርኩተ አጋንንታው ያሰራር በኢየሱስ ስም ፍረስ ምን አፉረሴ ጠና ከርኩተ ሚያታው የዲያብሎስ ምክር በኢየሱስ ስም ፍረስ ወጂን ሰይጣና አማቃ ኢየሱስን አዲገው ያይዛም ምክር በኢየሱስ ስም ፍረስ ወጂን ስብከቴን ታኔ ወጂን አፉርሃ ሞታ ወጂን ወረሲ ጅኒን ወሊን ገሌራን ከነጀቱ መቃ ኢየሱስን ከርኩተ ሚያታው አንተ ብቻ ለፍ ዋቀዩ አትዱዋ እንደርፈት ይንን ቃል የምሰሙ ሰዎች ቀንበራቸው ለተሰበረ ይሁን ወሪሰገሌ ካና ዳጋኑ እንድምትሳኒ ዋንጆን ሳኒ አጫ በልባቸው ዙፋን ላይ አንተ ብቻ ንገስ ለጴ ሳኒ ረታቲ ሞይ መንግስቴ ይባረክ ሞቱም ማንኬ አይብፈው ዙፋን ይባረክ ተሰንኬ አይብፈው በኢየሱስ ክርስቶስ ጌታ ስም መቃጎፍታ ከኛ መቃ ኢየሱስን አሜን አሜን። የአምላካችን የእግዚአብሔር ስም ብሩክ ይሁን። መካን ወቃ ከኛ ጋር ንብፈም ያታው ዛሬ የምናየው እግዚአብሔር ቃል አረጋኑ ተንላሉ ድብ ይዋቀዩ የማቴዎስ ወንጌል ወንጌለ ማቴዎስ ምዕራፍ 28 በቆና ድደም ይሰደት ከ16 እስከ 20 ያለው ነው። ወራጃ አመር ድማት ሰጅሩኒ ይላል ማቴዎስ ቻፕተር 28 ቨርስ 16 through 20 ማቴዎስ chapter 28 verse 16 through 20 በጌታ በኢየሱስ ስም አነባለሁ። 11ዱ ደቀ መዛሙርት ግን ኢየሱስ ወዳዘዛቸው ተራራ ወደ ገሊላ ሄዱ። ባዩትም ጊዜ ሰገዱለት የተጠራጠሩ ግን ነበሩ። ኢየሱስም ቀረበና እንዲህ ብሎ ተናገራቸው ስልጣን ሁሉ በሰማይና በምድር ተሰጠኝ
انجلي هدونا ايزابن اللو باب بولدنا بمنفس قدوس سميات امك اچاچو يازس خواچونن هلو اندت ابقوت ياستمارا اچاچو داك امزامورت عادر قواتشو انهو مني سكالن فس امدرس هلغزي كنان تيگارنن وانجيلا ماتيوس بقنا دمي سدت لكوب سخور اجا انغا لدمات نندو بس وانجيلا ماتيوس بقنا خور سدت بقنا دمي سدت لكوب سخور اجا اما لدمات برتوني خور اتوكون مو غليلا كيسا غرا غارت يسوس ولارغنا غارا غرغارت يسوس ولرغنا اسانين جدي انقل يروسنا ارغني انسغدنيف كانغرو ممن يسوس مو غريسانيت غرسانيت دياته غوفتمانون دنو واقرتي لفرتسي اناف كنميرا اغا دقا مقاباتي فلمات كنافورو كل كلوتسي إسان جوبا دا جوبوران سبون دما برتو تكو غدا وانا سينابو من دما إيغو سام برسيسا كنو أني حمد ما براتي غيان دما إسني وجن ننجرا إسانين جرا جرا لذي كفل يسد أنا رئيس. كنت أكن هذه بكون متى دورين ويت لانه. يسوس ولا زز سفرا هيد. يسوس الدنيا سيادة دامي. يسوس ولا زز سفرا هيد. يسوس الدنيا سيادة دامي. يسوس ولا زز أشوف سفرا هيدو. يسوس الدنيا سيادة دامي. يسوس ورازز سفرا ند يسوس الدوني نواجه ندم go to where Jesus directs you go to where Jesus directs you يسوس غرانت نواجه ندم يغزابر سم يتمسغنا يهون مكان واقيو كان غلطه يفهم ياتو بزي ميراف مقرشا ميراف لاي اسي بو بقولنا صدق مرت. سلقيت أنتن ساين نايلن. ودواكوا غفتكين يا إنرجين. أسران دودا كما زامورت جن يسوس أز وداز أز أشوف ترارا ودا غليلة هدولا. برتوني كلا توكو غرا غفتان سان أجهز غرا غليلة تديمان. جيتا يسوس كريستوس. غفتان كين يسوس. إندمومو تناغرو نبر. أكادو تدوباتي تري. كموتي بو على دمو ودا غليلا ندمك ادم قدمو تناغراچو نبر ارغا دوا كوزا تي ارغا دوا كايمو غرا غليلا تي اكساندرس ستي ميتو بسوستنياو قن اندمننسا تناغرو نبر ويا سدفات سكا كوتي ميتو بسوستنياو قن سننسا جن ويا سدتي لي روكو داقا مزامرتونا حوا داقا مزامرتو ويم دمو حواريات ارغموت ከክርስቶስ ጋር የሚገናኙ በስፍራ ነበር ክርስቶስ እደዛንት ወለር ገንቱሪ እንደው መጀመሪያ ቀድሞ የተናገረው ያዩ ሰዎች ብርሰኒ ወሪ አርገን ለነሱ ብዙ መናገር አልፈለገም እሳለቲ ባይር በጭም በርባን ዛቃ በመቃብሩ ስር መቃብሩ ለአካባቢ ተቀመጠው መልአክ ራሱ አልተናገረም نانو ولاني تريو ارغمتچن دبان من بلونه تناغره ودا غليلا قدماچو ودا غليلا زاهداچو نو متتايوت بلونه تناغراچو ازي يله ماله غليلا تي ارغيتو اسنجرو جه اند تناغره بغليلا قدماچوال اكو ادبته غليلا تي انر جرا غليلا ترغيتو بغليلا ازا غار متطبقاچواله اچتي سنيغ يا ملاك تزاسلونه نو اجا جوا قايوتي وانت تايف
እንጂ በመቃብር ስፍራ እሱ በሞተበት በተቀበረበት ስፍራ እዛ ጋር ታገኙናላችሁ ብሎ እዛ ጋር እንደምገኝ አልተናገረም እደዋል ቻተከርገምት እንደባል ነገር ግን በገሊላ እንደምቀርማቸው ተናገረ አታው ማለ ገሊላቲ አካ ዱሴርገምት እንደባል ተይቶ ኢየሱስ ወዴት ናዘዛቸው ኢየሱስ እየሰጥሳን አጀ ወደ ገሊላ ተራራ ገራ ወልከም تبا ترى تبا جليلات ودى جليلة يرى جليلة بجليلة كدما تشوالو علي دو جليلة تدفسين سنيجر إلى سفرة ميدل لباتشو مالتنا دو غير برارة كوم برواتش سوچا كفرناو مال عالم كفرناو متنجن بيت سيدا عالم بيت سيدا لنجن تسايدا بيت سايدا عالم بيت سايدا منجن كرمولوس مال عالم ارملوه ستسنجن اياريكو مالالم اياريكو لنجن جيت سماني مالالم جيت سماني لنجن منبلو نتناقره بغليلا اكاد ماتشو اللو علي غليلا تندرسي نانرقم عيد سلزي يسوس كسوس سوچن عيواراتن يفلقو يت بوتانو قنافس يسوس اي ستتي ارقموتا برباده يسوس كسوس يمقنيو يسوع سيدون تيارغم غليلا لاينو غليلا غليلا بذا كوابي يالو ترارا بغليلا لاينو يسوع كريستوس مگنيو ادوت يسوع ارغمو اچ غليلا ادو تبا جرام تاكو يتنساون گيتا اني كايبو فتا موت موت اندل يارغون گيتا ماگنيت امچلوت مو ا دوامو اني كاي دوس ني تيارغتا غليلا ترارا لاينو ثبت علي را... جليلا كبر لك زابر يوم واقع يوم قال لنا طب بطعم مقرماتشو باية واسلك بس هنك زي هدو لان يروسنا بتنيدي منجا بس سفر على من نايو حواريات لكريستوس تازوال الدوك انا تو انتنو يارجنو ارجموني كريستوسي فجاجمانيتي تازو ودى جليلا ترارا هدو ada zamaniti yu gara tabba galila raka ye kristos ne mitazsoch minenya misgun nacho worri kristos ifaje zaman nemota galate famanita egzabere mitazsoch ul gize yetabaraku nacho nemoni waqaye faje zaman yerawunduma kan ebi famanita ul gize legzabere mitazsoch yerawunduma worri waqaye faje zaman kegzabere metton berekat yagenyallu ايبو واقع يبوك كيدر فين يارغت سلزي كنافس ودى غليلا اندهدو ينناقرال غرى غليلا قسان ديمن نيربتا ودى غليلا سيدو غرى غليلا يرو ديمن بزانقزي اندك آلو مالتنو يرو سنتوك والبي واقع بغليلا اقدما اتشوالو يسوس بغليلا بغليلا اقدما اتشوالو يالو يسوس غليلا تسين دوسة قنجر يسوس برغتم ايوت وغمان مان يارغا بونتم ايوت وغمان ارغا كل غزي يمتازو سوچ ايرون ديوري اجتمن تچباج نغر كاغزابر ياغنيالو وان تقبا سماتا اي واغيو بكيران يارغا زاري وغنوچ لغزابر كتازاچو ارس فروتاكو واغيو تيفيو اجتم يمتاي يتچبط نغر كاغزابر غير تاغنيالاچو وان تا ارغمتكو واغيو بكيران يارغا يتچبط نغر نو متاغنيو وان تقبا سماتا يتكون ارغا የማጥራጥር ነገር ነው የምታገኘው አንተ ሸክሲ ምን ተቆን ያርገት ሁሉ ግዜ ለእግዚአብሔር የምታዘዙ ሰዎች የሮንዱማ ኦርዋቀየ ፈጀተማን እግዚአብሔርን ፊት ለፊት ያያለው ዋቀየም ፉላ ሁለት ተርኩ ከበለ እግዚአብሔር ይሁን ዋቀየ ፍልፍነተው ለእግዚአብሔር መታዘዝ ምንኛ መታደል ነው ኦ ዋቀየ ፈጀተሙን ስለዚህ ለእግዚአብሔር እንታዘዝ ወገነ ካናፊስ ዋቀየ ፍንያጀጀም ከዛ በኋላ ሰገዱለት ላል እሳም ቦዴ ኒ ሰገደኒ ይጨጣ ሰገዱለት ኒ ሰገደኒ የተጠራጠሩ ግን ነበሩ ይላል ወሪሽ አከንገሩ ቱራን ይሮል የተጠራጠሩ ነበሩ ወሪሽ አከን ሁሉ ግዜ የምጠራጠሩ ሰዎች አይጠፉም የሮንዱ ማጋ ወሪሽ አከን እንደ በማን ከዛ በኋላ ኢየሱስ እንደዚህ አላቸው ሳምቦዴ ኢየሱስ አከሰሳነኝ ቀረበና እንዲብሎ ተናገራቸውላል እጥ ያተ ተከሰለ ትርበት
سلطان ሁሉ በሰማይና በምድር ተሰጠኝ አለ አቦን ድምቱ ዋቀፈት ለፈራቲ ናፍ ከነሜ سلطان ሁሉ በምድርና በሰማይና በምድር ተሰጠኝ ብሎ ተናገረ አቦን ድምቱ ዋቀፈት ለፈራቲ ናፍ ከነሜ ዛሬ سلطان በሰማይና በምድር የተሰጠው ለኢየሱስ ብቻ ነው አረሌ አቦን ዋቀረት ለፈራቲ ከነሜ ኢየሱስ ድዋ ይምነ ተናገረው ኢየሱስ ክርስቶስ ከንከረደበት ኢየሱስ ክርስቶስ ሞቶ በሶስተኛ ከሶስተኛ ቀን በኋላ ነበር ድዋ ከኡሳ ጉያሰ ደፋቲ በገሊላ ተራራ ላይ ነው ይምነ ተናገረው ጋራ ተሊ ገሊላ ረደበት ገሊላ በገሊላ ተራራ ላይ ነው ይምነ ተናገረው ጋራ ገሊላ ረት ከምትበት سلطان ሁሉ በሰማይና በምድር ተሰጠኝ አቦንንድምቱ ዋቃፍ ለፈረት ናፍከነ ዛሬ አንድ ግዜ ስልጣን የማን ነው መሰለን ይሮተከተቆ አቦን እኙራፍ ከነ ለምድር መንግስታት ብቻ መስሉናል ሞተታ ለፈራድ ዋዋንከነ ላለቆች መስሉናል ኦረሞቲታ አንዶ ካንዶ በዚህ ምድር ላይ ለሚሞቱ ሰዎች ነው መሰለን ለፈከና ረተወራ ጓን ሳኒፍ ከከነ ንትፈቃት ነገር ግን ተውማለ በሰማይና በምድር ላይ ስልጣን አለው ኢየሱስ ብቻ ነው ዋቃው ለፈረትከኒ አቦቀቡ ኢየሱስ እኛም እና መልኮ አምላክ ዋቅኒ ነኝ ዋቀፈን በሰማይና በምድር ላይ ሙሉ ስልጣን አለው ነው ዋቃው ለፈረት አቦጉቱ ማከንካ በሰማይና በምድር ላይ ያለው ስልጣን ነው ኢየሱስ አቦን ሳ ዋቀረተ ለፈረት ከበለ እግዚአብሔር ይሁን ዋቀየ ፍልፍነታው ከዛ በኋላ እንደዚህ አለ ሳምቦደ አከስጨ ስልጣን ተሰጠኝ ብሎ እንደዚህ ብሎ አላቆመ አቦና ገነ መጀደ እናባል እንደዚህ አለ አከስጨ እንግዲህ ሄዱና አይዛብን ሁሉ አለ እጋ ደማቲ ወራ ኢነማን ወንዱማ በአብ ወልድ መንፈስ ቅዱስ ስም ያጠመቃቻቹ አለ መቃባይል መፍረቁል ኩሉ ራኒ ጡቡራን ያዘስኳችሁ ሁሉ እንድጠብቁ ዋንታ ዛ አጀጀ ሁንዱማ አከየገኒ ሁሉ እንድጠብቁ አለ ሁንዱማ ሳከየገኒ ያስተማራቹ አለ በርሲሳ ዳቅ መዛሙት አድርጓቹ አለ ኤርገሞታኮ ጎዳ የዮካን ዱካቡተ ተቆ ስልጣን በሰማይና በምድር ላይ ተሰጠኝ አለ አቦን ዋቀረት ለፈረትን አፍከነ ማለት እግዚአብሔር ሰጠን ስልጣን ቀላል ሰጠን አይደለም አቦ ዋቀየን አፍከነ ሰልጣሚት ኢየሱስን ይዘን ስንሄድ ኢየሱስን ቀበነ የሞአደን እግዚአብሔር ጌታ ኢየሱስን ለኛ ሰጠው ቃል ወፍታን ገ ኢየሱስ ሰገረን አፍከነ የሰልጣን ቃል ነው ሰገለ አቦ ለአይዛብ ሁሉ ምን መሰከርበት ወረና ምን ወደት ከኒ ኡጋባ አይዛብ ሁሉ ንጠመቁ ወረና ምን ወደ ከጨንቆማን ያዘዘን ሁሉ እንዲያርጉ ወንተነ ደጀ ወንደከ ጎዳን እንድጠብቁ አከኤገን ዳቅ መዛሙርት እንደሆነ የእግዚአብሔር ፍቃድ ነው ዱካቦቱ ተሳከታን ያዳ አየማዋቀዩላ እህ ትምርት ነው ተሰጠው ባርምሰካና ተከነ ዳቀ መዛሙርት አድርጓቸዋል እርጋ ዱካቦቱ ተቆ ጎራ እነሱ ራሱ ዳቀ የክርስቶስ ኢየሱስ ዳቀ መዛሙርት ነበሩ እሳንት ይዩ የኦጀቶ ተሳቱራ ይወቂ ዱካ ከዛ በኋላ ግን ምን አለ ዱዋቀው ወደገሩ ማልደ አይዛብን ራሱ ዳቀ መዛሙርት አድርጓለ የክርስቶስ ኢየሱስ ዳቀ መዛሙር ወራ ሰጥነ ማንንጅራን ጀጆ ሳኒ ለዱ ከቡቶ ተቆላይ ከበለ እግዚአብሔር ይሁን ዋቀየ ፍልፍነቶ ከዛ በኋላ እንደዚህ ያለ ኢሳምቦዴ አከስቴ እነሆም እስከ ዓለም ፍጻሜ ድረስ ሁሉ ጊዜ ከእናንተ ጋር ነኝ አለ አመድ ማ በየለፋት ሲኒ ወጅነን ጀጀ እግዚአብሔር አይጥልም ዋቀየ ሲንገት ዛሬ ይህ ቃል ለሁሉም ሰው ያገለግላል ሰገለን ቁነማ ሁሉ ማዳ በዛን ጊዜ ለነበሩ ዳቀ መዛሙርት ብቻ ሳይሆን የሮዛና ተራቱራኒ ኦርገሞቶ ሰንዱዋቱን ታይ ዛሬም ካይዛ በተጠረኛንም ጨምሮ ማለት ነው
አረኑን ደበለቴ ወራ ቃሉ እኛን ያገለግለናል ድብጭ ኑን ልን ተጃጅ ቃሉ ለኛ በረከታችን ነው ድብጭ ኑ ፍለይ ባ እስካለም ፍጻሜ ድረስ ሁሉ ግዜ ከናንተ ጋር ነኝ አለ አማት ማብየ ለፋስቲ ሮንደስ ንጅ እንጅ ረጀ እግዚአብሔር አይጥልንም ዋቀየኑን ገት እግዚአብሔር አይጥልንም ዋቀየስን ገት እግዚአብሔር አይጥልሽም እህቴ ዋቀየስን ገት ፖለቲኮ በክርስቶስ ኢየሱስ ስም ተጠራችሁ ወገኖቼ ክርስቶስ ኢየሱስ ወርዋምም ተፈራ እግዚአብሔር አይጥላችሁም ዋቀየስን ገት ያ እሱ አባባል ጥሎ አይጥልም ማለት እግዚአብሔር ለነገሩ ሰው አይጥልም መጀመሪያው ራሱ ጀቲናማራ ገቴና መንገቱ ጀት ይሄ ሰው አባባል ነው ቁንጀቲናማቲ ሲጀመር ራሱ እግዚአብሔር ሰው አይጥልም ገልከም አትዋቀየና መንገት እግዚአብሔር ሰው አይጥልም ዋቀየና መንገት እስካለም ፍጻሜ ድረስ ሁሉ ግዜ ከናንተ ጋር ነኝ አለ አንገርማ በየለባቲ የሮን ደስኒ ወጅን እንጀራ ሁሉ ግዜ እናስተውላለን ማንንም ሁኔታው ስንገባ ኒውበና ረተቆተቆ አልደ መከራው ስትገቡ መከራው ስትገቡ በእውነት እግዚአብሔር ከናንተ ጋር የሆነ ይመስላችኋል ረክና ከሰሮ ገልተን ወዋቀው ከስን ጅንጅሩ ኑበር በርግጥ እግዚአብሔር ከናንተ ጋር ነው እጉማ ዋቀይ ስኒ ወጅንጀራ በመከራው ውስጥ ብታልፉም ረክና ከሰና ለበርታ በችግር ውስጥ ብታልፉም ረክና ከሰና ለበርታ በመድረበራው ውስጥ ብታልፉም ኦና ለፎና ከሰና የጌታው ናችሁ በሽታ ቢበዛባችሁ ከንጎፍታ ተጠይሎ ኩብስ መከራም በእናንተ ላይ ቢበረታም ረክኒዮ ሲጀባተዩ በዚህ ቃል መሰረት አከልብይ ከናት እግዚአብሔር ከናንተ ጋር ነው ዋቀዩ እስኒ ወጅንጀራ እግዚአብሔር ካንቺ ጋር ነው ዋቀዩ ሲጅንጀራ ወለቴ በትጠሉም እግዚአብሔር ከናንተ ጋር አለ ወጅብም ታለ ዋቀስኒ በትገፉም እግዚአብሔር ከናንተ ጋር አለ ወጅብም ታለ ዋቀስኒ እንጀራ እግዚአብሔር ሁሉ ግዜ ከናንተ ጋር አለ ዋቀየሩን ድማስኒ እስካለም ፍጻሜ ድረስ ከናንተ ጋር ነኝ አለ አማቅሞ በየላፋስኒ አልለያችሁ ማለት እስኒ ተደም ባውል እኔ ወላጅ እንደላላችሁ ልጆች አልተዋችሁ ማለት አከጆለ ባንቀም ነው ባንቀም ነው እስኒ ንስበ ክብለ እግዚአብሔር ይሁን ዋቀየ ፍልፍና ታው አባት ወላጅ እንደለለ ልጅ እግዚአብሔር አይተወንም አከጆለ ባንቀም ነው ባንቀም ነው ተዋቀም ንስ እግዚአብሔር አይተወም ዋቀየ ስንስ እግዚአብሔር አይጥልም ዋቀየ ስንገት ምክንያቱም አንተ የእግዚአብሔር ርስት ነህ አሰባምንሳ አቲ ከንቀብኛ ዋቀየዳ የእግዚአብሔር ርስት ነሽ አንቺኮ ፖለቲኮ ተቀበኛ ዋቀየት የእግዚአብሔር ርስት ነሽ ቀበኛ ዋቀየት የእግዚአብሔር ርስት ናችሁ ቀበኛ ዋቀየት የዘመኗ ቤተክርስቲያን የእግዚአብሔር ርስት ናት ወልዳን በረከናዳ ቀበኛ ዋቀየት እግዚአብሔር ሁሉ ግዜ ከቤተክርስቲያኗ ጋር ነው የሮን ደማ ዋቀየው ወልዳ ክርስቲያናት ጅጅራ ሁሉ ግዜ ከመሽራው ጋር ነው ከመሽራይቱ ጋር ነው ዱማ መስርት ጅጅራ ቤተክርስቲያን ወልዳ ክርስቲያና እንደምሽራ ናት አከም ምስሮት ክብር ለእግዚአብሔር ዋቀየው ፍልፍና ነው ኢየሱስ ክርስቶስ ጌታ ነው ኢየሱስ ክርስቶስ ጌታ በምንም ሁኔታ ውስጥ ብታልፉም ወገኖቼ ዋመከም ይከለከሰ ለና ደብርታን በመከራ ውስጥ ብታልፉም ተከነገሰና ደብርታን በችግር ውስጥ ብታልፉም ተከነገ ደብርታን በጨለማ ውስጥ ብታልፉም ተከነገሰ ደብርታን በምድረ በዳ ውስጥ ብታልፉም ኦናከስ ለፎናከ ደብርታን እግዚአብሔር ከናንተ ጋር አለ ዋቀየው እስኒ እንጀራ ነገር ግን አታው ማለት እግዚአብሔር ወዳዘዛችሁ ስፍራ ሄዱ ገራዋቀይ ስነጀጅ ዴማ እግዚአብሔር ወዳሳያችሁ ስፍራ ሄዱ ገራዋቀት ሲነገር ሲዘ ዴማ እግዚአብሔር እንዳዘዘ ተመላለሱ አከዋቀው ሲንጀል እንደደብያ የእግዚአብሔርን ትእዛዝ ጠብቁ ሴራዋቀዩ ኤጋ የእግዚአብሔርን ትእዛዝ አድርጉት ያደዋቀዩ ራጣ ክብር ለእግዚአብሔር ይሁን ዋቀዩ ፍንፍናተው በኔ ብትኖሩ ዮሐና ትጅራጣ ቃሎችን በእናንተ ብትኖሩ ሰገለን ኮሰ ሲገጅራት የምትወዱት ሁሉ ለምኑ አለ ወንተ ከበርባደ ሁንደ ከረጣ የምትወዱት ሁሉ ለምኑ ወንተ በርባደ ሁንደ ከረጣ ሁሉም ይሆንላችኋል አለ ወንድም ትሳስኔ ይታአል በኔ ብትኖሩ ዮሐና ትጅራጣ ቃሎችን በእናንተ ብኖሩ ድብን ኮሰ ሲገጅራት የምትወዱት ሁሉ ለምኑ አለ ወንተ ያለተ ሁንደማ ከረጣ ይህ ሁሉ ይሆንላችኋል አለ ወንድም ትሳስኔ ይታአል ክብር ለእግዚአብሔር ይሁን ዋቀየው ፍናና ኢየሱስ ክርስቶስ ጌታ ነው ኢየሱስ ክርስቶስ ጎፍታ ሁሉ ግዜ የእግዚአብሔር ትእዛዝ እንጠብቅ ይሮንድማ አጀጀዋ ቀዮኒ ሐዋራት ነቢያት ለእግዚአብሔር የታዘዙ ነበር እርግሞኒ ፍራጆኒ ዋቀዮፍኒ አጀጀሙትራ በዘመናቸው ሁሉ ለእግዚአብሔር የታዘዙ ነበር ፈረሳኒ እንድማ ዋቀዮፍኒ አጀጀሙትራ ዛሬ ወገኖቼ ለእግዚአብሔር እንታዘዝ ሐራስ ፍሮታ ዋቀዮፍኒ አጀጀ መታዘዝ ከሰነፍ መስዋዕት ይበልጣል ለእግዚአብሔር ቃል አጀጀሙኒ አርሳ ወረ ኢባውረን ጫለ ከብለ እግዚአብሔር አሜን አሜን ዋቀየፍ ከለነተ መታዘዝ አጀጀሙ ከነና ከናንተ እግዚአብሔር የሚፈልገው መታዘዝን ነው
kan waqiyo barbaadu nurra ajajamu kanyal fotor fo rasu inya min sabkaacho soch rasu indittazazu no anun nurra de barfatelle worri banundu tokkaje gana yal danu rasu daqa mazamurtin diwonu no egzaber fiqad gana worrimti namanneyu akkasan duka butota sa tani da ayamni waqiyo daqa mazamurtin diwonu no duka butota sa akkatani ye macerashay betekristan gib no ወልዳ ክርስቲያን ኡማወጂ ሸቲት ቤተክርስቲያን ሰዎች ከተመሰከረላቸው በኋላ ነሞኔል ጋር ጋባኒ ቢቦደ የመጨረሻ ግባቸው ኡምኒሳኒ የመጨረሻ ግባቸው ምን መሆን ያለበት ኡምኒሳኒ ማልተው ቀባ የክርስቶስ ኢየሱስ ዳቀ መዛሙርት ነው ዱጋቦቱ ክርስቶስ ታውድ አንድ ጥያቄ ለጠይቃችሁ ጋፊቶ ኮለስኒን ጋፍ ወንድም አንተ በእውነት የክርስቶስ ኢየሱስ ዳቀ መዝሙር ነህ ኦፖለሰ ኮዶግማ ዱጋቦቱ ክርስቶስ ኢቲ ዛሬ እቴ ወይ በእውነት አንቺ የክርስቶስ ኢየሱስ ዳቀ መዛሙርት ነሽ? አባለቲ ቋትለ ዶጋቡቱ ክርስቶስ እቲ በዛን ጊዜ ብቻ አይደለም ክርስቶስ ዳቀ መዛሙር የፈለገው የሮሳ ዶዋሚቲ ዶጋቡቱ ካምበርባሪ ጎፍታ ዛሬም በክርስቶስ ኢየሱስ የተጠሩ ሰዎች የክርስቶስ ኢየሱስ ዳቀ መዝሙር ናቸው። ሐራለ ክርስቶስ ኢየሱስ ተሯማን ዶጋቡቱ ሰሳት የሰው ዳቀ መዝሙር አትሁኑ ዶጋቡቱ ናማንታይና የክርስቶስ ኢየሱስ ዳቀ መዝሙር ነው ዶጋቡቱ ኢየሱስ ታ በእውነት ክርስቶስ ኢየሱስን ተከተሉት ኡጋርማቲ ክርስቶስ ኢየሱስን ስጋ ለባሹን አትከተሉ ነመፎን ፈደኖር ደፊና የሰውን ሐሳብ አትከተል ያደናማኖር ደፊና ምድራዊ ሐሳብን አትከተል ያደብየለፋኖር ደፊና የስጋ ምኞትን አትከተል ፈደፎን ኬቲኖር ደፊን እግዚአብሔርን ብቻ ተከተል ዋቀየዱዋ ወርደፊ የክርስቶስ ኢየሱስ ተከታ ብቻውን ዱካቡቱ ክርስቶስ ኢየሱስ የሚያልፍ ነገርን አትከታተል ዋና ደቡ ኖርደፊን የማይጠቅምን ነገር አትከታተል አንስ ፈየኔ እንርደፊን ሁልጊዜ የክርስቶስ ኢየሱስ ተከታዩን የሮንድማ ዱካቡቱ ክርስቶስ ኢየሱስ እሱ ያዘዘን ሁሉ አድርግ ዋንንስ አደጀ ሁንደጎ እሱ አላያስ ወዳሳ የስፍራይድ ገራንስ እርገው እንደላቂ በብሉክዳ ራሱ ካኩሞ ፋገሰጥዩ አብርሃም እግዚአብሔር ዋቀይ አገሪ ከዘመዲ ዋቀዩ በየከ ከሰፍራ ከከሳ ለይ ተውጣለው አዳም ባይ በየ እኔ ወደ ማሳያ አገር ሄዳለው ጋራንሲ አገር ሲዘደሚ ዛሬም እግዚአብሔር ወዳ ሳያቹ ስፍራ ይዱ አረን ለገረ ዋቀይ ስነገር ሲዘደማ እግዚአብሔር ካሳያቹ ስፍራ ፈቀቅ አትበል ገረ ዋቀይ ሲኒ አገር ሲሰራ እንደቤና እግዚአብሔር ከገለጠልህ ቃል ወደ ቀኝም ወደ ግራም አትበል ሰገለ ዋቀይ ሲፍ እብስራ ቢተትምርቀት እንጀል መንፈስ ቅዱስ ከመራ ወደ ግራም ወደ ቀኝም አትበል አፍረጉል ቆሎ ይወስገገሰ ቢተምርገንጀል ሁልጊዜ እንደ እግዚአብሔር ቃል መሆን ያስፈልጋል የራውንት ማከዱ ቢዋቀይ ታውኒ ኒበል ወደ ቀኝም ወደ ግራም አትበል ቢተትምርቀት እንጀል ስካለም ፍጻሜ ለሱል ግዜ ከናንተ ጋር ነኝ አለ አማድማ በየለባት ይረውን ደስ ነኝ ይንጀራል ተበለ እግዚአብሔር ይሁን ዋቀየ ፍልፍናተው ለእግዚአብሔር ከታዘዝ ዮ ዋቀየ ዲፋጀጀ የክርስቶስ ኢየሱስ ተከታይ ከሆን የደግቡቱ ክርስቶስ ታ እግዚአብሔርን ፊት ለፊት እናያለ ዋቀየ ፍለፍለትን ያርግል ሁሉ ግዜ ደሞ ኢየሱስ ከኛ ጋር አለ ይረውንዱ ማማ ኢየሱስ ምግብ ካጀ በመከራ ብትሆንም ተክናከሰን ላይ ይጀራ በችግር ብትሆንም ከክነከሰው ይችላል በልክ ሶሻል ቆዝ ብትሆንም ወይቸከ እንድራት ኢየሱስ ካንተ ጋር አለ ኢየሱስ ሲዱካ አለ ኢየሱስ አይለይህም ኢየሱስ ሲትያደምባው ዛሬ ደምሮስ ከመጨረሻ ድረስ አራደል ቀበየም መራዋት ወይ ክርስቶስ ስለመጣ ድረስ ዮከንሞ ኢየሱስ አመርፈት ወይ ደሞ ወደ ጌታስ ከመጥተ ድረስ ዮካኒማ አመት ገረጎፍታ ደምት ሁሉ ግዜ የእግዚአብሔር አብሮነት አለ የሮንቱማ ዋቀየስ ወጅንጀራ በገባን ባይገባን የሩቀስ ነው ገለባት ኢየሱስ ከኛ ጋር አለ ኢየሱስ ነው ወጅንጀር ከናንተ ጋር ይሆናል ብለዋል እስኒ ወጅንን ታይደ ቃሉ ሕያው ነው ዱቢንሳ ጅራታ ቃሉ ሸታ አይደለም ዱቢንሳ ሰባሚት ቃሉ እነት ነው ዱቢንሳ ኡጋ በርግጥም እግዚአብሔር ካንተ ጋር አለ ኡጉማን ኢየሱስ ዋቀየስ ወጅንጀር በርግጥም ኢየሱስ ካንቺ ጋር አለ ኡጉማን ኢየሱስ ቦሌቴ ኮስ በሰማይና በምድር ላይ ስልጣን ሙሉ ስልጣን ተሰጠኝ ያለው ኢየሱስ ዋቃፍ ለፈረቲ ሞይጫሙ ታይታን ድምጡ ካናፍከነ መጀለ ኢየሱስ በእውነት እሱ ካንተ ጋር አለ እንዴ ድጉማን ሲንጀር በእውነት እሱ ካንቺ ጋር አለ እንዴ ድጉማን ወለቴ ወሲ በእውነት እሱ ከቤተክርስቲያን ጋር አለ እንዴ ድጉማ ወልዳ ክርስቲያን አራ እንጀ በእውነት እሱ ከደቀ መዛሙርቱ ጋር አለ እንዴ ድጉማ ወዱ ከቦቶ ተሳዶ ካጀ ከበለ እግዚአብሔር ይሁን ዋቀየ ፍልፍናታ ጌታችን ተቀጥላለሽ
مكاوكا يوايبيفو يكزابر سمية تمسكنيو اني سني جرينجرا جرواكا يوما ماتا كننتيغر يونا لوالو يسوس وكايو يوجينون جراتينغا اكزابر كنياغر كوني بكينو وكايو يوسينجرات بوليسكونيغا اكزابر كنتيغر كوني وندمي هوي بكينو وبوليتيكو سدوكا سنجرات وكايونيغا اكزابر كنشيغر كوني بكال اسمو كومار باتشراف وكايو ندكينيا نجراتينغا سلونز لمناغر اكزابر كنياغر كوني بكال نمني سيدو كانجرا تورا واقعي سينجرا تويا سو كنانتغار اونالو كمل اغزابر كنانتغار اونالو يالو يبلطال نمني سيفنجرا تورا واقعي سيفنجرا تويا اني عللو سو كمل لك اغزابر عللي عللو يملو يبلطال واقعي اوغاما نونجرا جراكينيا بونت اغزابر كنيا غارالله نغامباني نغانغلون كينيا واقعي نو جينجرا تو ساتي اغرسيسا بسلام وتم بسلام مغباتاچن يكزابر عبرونت مونو مسكرنو سجلين واقعيو مالتدانو يكزابر قال منلال اني سي ايغو ارفو امبغوا انتن متطبق ايتنيام انقلافام اسرائيلين متطبق اسرائيلين كان اسرائيلين ايغو ارفو امكو ايتنيام اي انقلافام كنافي اني نونجيرسون ان الرهوجو كنيا غارالو ارسو ايتنيام ارسو انقلافام يونو رفني يوسف رفتن اني رف انيا بنانقلافام انانته بتسنيوم ارسو ايتنيام ارسوم انقلافام كناف گفتن كني يسوس مالته جيتاس كريستوس مناله امر ما بيي لفات سنين انجراري اسكالم فصامه درس كل غزي كنانته گرننياله اسيني وگباتو تاكوتيه انانته مسكروچه تونالاچواله مالي بيتسين لمن مسالاچو نمني وان دغاو يا فوده دغاو سو يراسو مسكرن كايته ما يمطال وان تا اسان كه ستي اوجته تيو جيتاس كسو بنسو يست يسراون اسرو غاباوت ارسو ما مسكر بتانو اما گفتان كه يسوس وان تني نو گدي جيتاس كسو لني يادرگو مالوف گدي مندن يادرگلن دغا كمبان اسچو رگا اسون نو يمن مسكرو لني يادم وان انجريا سوم نميدي يللون نگر انورام وانت اني نوفكلي وانت اني نو اگر سي سي حاسم نا اسو يادرگلني نگر اسو ياساين نگر نو يمن مسكرو اني فايسا ارسو اداني نو فواش نو يسوس جراتا رجني يرودبن يسوس كريستوس هياو نو بلن سنناگر كون اوگبون ساتو يي مالت مسكرنت نو كرا اوگا رجني يرودبن منگر يونت هيوت نو بلن سنناگر نموني كرا امبرباچم كران تيرو روديمن مكناتم سوچ بتلاي منگر በመጥፎ መንገስ ሲጓዙ ኢየሱስ ክርስቶስ አንከራዳ ኡጋዳ ጀደጅራ ኢየሱስ ክርስቶስ እኔ መንገድ እውነትም ህይወትም ነኝ ብሏል እርጊ አን ኡጋዳ ከራዳ ጀደ ከራን ሶባጅራቾ እኔ መንገድ እውነትም ህይወትም ነኝ ካለ በሌላ መንገድ በሌላ በኩል ደግሞ ሌላ የውሸት መስመርም የውሸት መንገድም አለ ማለት ነው ከናፊ ኡጋዳ ከራኑ ይቀበነጆ እኛ ያዝኖ መንገድም ህይወትም ነው እውነትም ነው ከናፍ ሰውጋፍ ከራተ ኢየሱስ ክርስቶስን ቀበነ ተሳይለያ ነው እጭ ለመንገዲ እውነትም ህይወት የሆነን ኢየሱስን ይዘን አናፍርም ከናፍ በርቶ ተሳቲ ነካና ጀረጀጭ ለደቀ መዛሙርቱ እንደዚህ አለ እሲኒ ነሞተ ከምብራ ጮጳቲ እናንተ ሌሎችን ያላመናችሁ ያላመናችሁ ያጠመቀቻችሁ ዱከቡተ ተቆጎዳ የኔ ተከታርጉት አለ ወንደውንድ ማዋነኒ እስልጥ ምሞ እትማ እኔ ለእናንተ ያዘዋችሁን ሁሉ ደሞ ለነሱ ነገራዋችሁ አከሳኒሞ ራወተን ሞጎዳ እነሱ እንዲያዙ እነሱን እንድታዘዙ አድርጉት አለ ኩማለገር ሲዘበጥስ ይን ምን ያሳያል ወንነራ በረታን በርሲሳ ከኔ ተማራችሁትን አስተምሯቸው ማለት ነው ወንነ ሲልተገር ሲዘተገር ሲሳ እኔ ያሳያችሁን ደሞ ለነሱ አሳዩ ማለት ነው ከራ ኡጋ እሰተይ አከነ ዱካ ቦታኒ ኢሳኒኒ ሞነ ዱካ ቦሳ እኔ መንገድ እነተም ይያትም ያለ እሱን እንደተከተላችሁ እነሱን ደሞ እንደዛ አስከትሉኛል ካና ፈራም ማሊ ነመ ዱካ ቦዛ ጅረሞ ኦፍ ዱካ ቦዛ ጅረሞ ክርስቶስ ዱካ ቦዛ ይረና ዛሬ ሰዎችን የኛ ተከታይ እንደሆኑ ያደረግነ ነው ወይስ የክርስቶስ ተከታይ እንደሆኑ ያደረግነ ነው የሮንዱ ማጋካ ዱቢኩና ማነትሪበተ የእግዚአብሔር ቃል እንደምናገረን ዱካቡታ ተቆጎዳ አይደል ዲያቀመዛሙርት ያድርጓለ በሚተከታዮች አለ ዱካቡዛ አይደል
የራሳችሁ ተከታዩ አድርጉ አላለም ነሞኒ ገሩ በረከና ከስ በዚህ ዘመን ሰዎች ኢቱቤ ካኒሳታው ቱምቤ ካኒሳታው በማውቅ ሞነ ባለማውቅ ነሞታ ክርስቶስ ዱካ ቆደቡ ሰንትዩ የክርስቶስ ተከታይ ከማድረግ ልቅ ኦፍ ዱካ ውዛን የራሳቸው ተከታዮች እንዲሆኑ ይፈልጋሉ የሚያደርጋሉ የራሳቸው ተፎዞ ያፈራሉ እጋሳን ቦዴ ማንቱዛበት ከዛ በኋላ ምን ሆነ መሰላቸው ኡልፊኒሱኒ ከዋቀዩ ታውዲ ሴትዩ ያ ክብር የእግዚአብሔር ክብር መሆኑን ቀርቶ ኡልፊነሳኒ ተያርጋማቸው የሰዎች ክብሮ ነው ይቀራል የቹን ጋልፍነዋቀው ጆርት ሳምፖዛቸው ከእግዚአብሔር ክብር ጋር እንድጋጩ ያደርጋል ማሊበትሲ ለምን መሰላቸው ኢየሱስ ኡልፊና ዋቀዩ ኢየሱስ ክርስቶስ የእግዚአብሔር ክብር ነው እቴን ኡልፊና ረገጠቹ ክብር ነው የእግዚአብሔር ክብር ነው ዋቀየ ድረት ኩፋት ዘለማ ጀልቀባት ኩፍ ሳልፈተ ትሬ በመጀመራው በሰው በመጀመራ ሰው ውርቀት እግዚአብሔር ተዋርዶ ነበር ኢየሱስ ክርስቶስ ሞድቬዲ መቃሳ ሰድሯኒ ሳልፈተ ዘና ከበጀቹ መጀመራ የተዋረደው ስሙን አሁን ደግሞ በክርስቶስ ኢየሱስ አከበረ ስሙን ማሊፊ ነምኒ ድራቹሳ ዋቀየ ፍልፍና ምክራቱም የሰው በህይወት መኖር ለእግዚአብሔር ክብር ነው ነምኒ ድራት ዱ የትራቹ ሰው በመጀመራ ሞቶ ነበር ነማውጂኒ ዋቀዮ አኬ ከከሮረቀባ እግዚአብሔር ከሰው ጋር ሐሳብ ወይም ደግሞ አላማ አለው ማለፊ ነምኒ እቹም ኡማሙን ደከሳ አደ ሰው ከፍጥረታት ሁሉ የተለየ ፍጡር ነው እቱ ማገታይ ብሩ ማገታይ አጠገቦ ነው አከብ ፈይሳት እንደራሱ አምሳልና ምሳሌ ነው ፈጠረው ቶልቼት ሰራ ኢሳምቦዴ ከዛ በኋላ አፉራ በራሱ ስትንፋስ አፉራ ትባፋት እፍ ብሎ ነምኔ ከራም ኢሳምቦዴ ጅራታታይ ከዛ በኋላ ሰው ሕያው የሆነ ሰው ሆነ እና ጻልሴ ከምቦጫሜ ክለፈታይ ቢዲ አፉራ ዋቀ ጅራታት ከይሰ ጅራና ማከይስ በሰው ውስጥ የሕያው ስትንፋስ ነው ያለው ከራም ጅራውንዱማ ቢጅረኛቱ ነማከይሰ ጅራ ሁልጊዜ በሰው ውስጥ የህይወት ቃል አለ ነምን ጫል ባለ ደጎጎረ ከራ ደጎጎራ ረ ደሜቲ ማለ ሰው በራሱ በስተት መንገድ ሄዶ ነው እንጂ ሰርጓሩ ባቹ ዳፍ የውንድማ እልሚና ማዳ ዋቀዮ ማልኒ ከራ ዱጋ ከነን ተርግሲሱ ከራ ዱጋ ተከወለ ገርሲሱ እግዚአብሔር ለሰው ልጅ የመከረው ሰው ሁሉ ወደ እውነት እንዲመጣ ነው ከናፍ አራስ ገራ ዱጋ ረፍ ነጅ ረጆ ስለዚህ ወደ እውነት መተናል ፎኑ ፈተል ፈት ዋቁማት እግዚአብሔር ስጋ ለብሶ አከስጀት እንደዚህ አለ ከራራ ንጋር ጀለ እኔ መንገዴም ምንነትም ህይወቴም ነኝ አለ ከናፊ ከንገረ ኮድ ሁንድም ዱጀኛ ቀበል ወደኔ የሚመጣ ሁሉ ህይወት አለው አለ ጎፍታከኝ ኢየሱስ ካንበተቸው የታስ ክርስቶስ ነው እኔ ተናገረ ከናፍ ነዱካ ርገቡታን እኔ መንገ ብራስ ነዱካ ቡዛ አይደን በርቶታ ወራቆታ ኮንጀለ እኔን ከተከተላችሁኝ አለ ሌሎችን ደግሞ ዳቀመዛሙርት ያድርጉ አለ ከናፊ አረ ዱካቡማ ገኘ ዱዋውቱን ታይኒ ከምብራ ለበርሲኒ ከዱካቡስኑ ኢምበርባዳት ዳሬ የሱ ዳቀመዝሙር ብቻ ሳይሆን ሌሎችን ደሞ አስተምረን የክርስቶስ ዳቀመዝሙር እንዲሆን የእግዚአብሔር ፍቃድ ነው ማሊቪ ጴጥሮስ ፋ ነመ ዱካቡዛ ትራ ጴጥሮስ ሶም ብቻ ያስከተሏቸው ነበር ነሞኒ ቀልብ ጅጅረተኒ አከሳን ጎፍታ ኢየሱስ እቲ አማናኒ ቀልብ ጅጅረተኒ ጩባ መንጎቻ ትራ ጴጥሮስ ፋቋት ንትልበት ለጴጥሮስ መስክሮ ሰዎች የክርስቶስ ተከታይ እንደሆኑ ያደርጉ ነበር ካናፈረሲ ጡቡን ማቃባ ኢልማፍሮ ቁልቁሉ ራጥቡን ባአቦል መንፈስ ቅዱስ ማጥማቅ ድብዋ ቀዩ ተጀጀቱ የእግዚአብሔር ቃል ተዛዝ ነው ካናፍ ሳልጳሚ ትንምኒ ያራ ዛሬ ቀላል አይደለም ነምኒ ካንኒ ትፈዩ ማይኒ ሰው መዳን አለበት ጡባን ኡጋ ሁነተኛ ጥምቀት ቀልቢ ጅጅረቹራን በእውነት ሆነ ንሳ መግባት ነው ጡባን ጡባ ጣሉ ከጥምቀት ሁሉ ይበልጥ ጥምቀት ለምን ቀልቢ ሳዋቀየው ተኑን እንደጫላ ሰው የራሱን ሐሳብና ፈቃድ ለእግዚአብሔር ሲሰጥ ብቻ ነው ሲያሜ ገብሻን ከሰልቱም ይትርብኝ ስንት ጊዜ ውሃ ውስጥ መግባት አይደለም ጥምቀት ማለት ነው ቡሻን ተኮ ነገውዲ ደጀሬሜ ከሰልም ጩባም እንት ይህ አንዱ ሃይ በቃም ብሎ ሰው ተደጋግሞ የምትጠመቅበት ጉዳይ አይደለም ሰውጋርባቹ ዳፊ ለጴሳ ከሰት ለምጉጋዋ ቀዮ ቀበቹ ቃ በእውነት ሰው የእግዚአብሔር ቃል የእውነት ቃል በልቡ ውስጥ ማኖር አለበት
دبيواك أيوران لبنا ما تشوبا موكا بتشو يجزاب يسول بجزاب منفس ما تمك على لبت قرب تساقون ليش أوبا موكا يسو جورون قا تمك أتحسفل لقال إيه مالي بيتوسين لمن مسلاتشو نم نجافا يا دواك أيو كيسة فماي نم فكينا ويا بيشان كيسة سينون ما على غرسيس سو ده جزاب رسمتا سو ده هواس متا من دون مياسايو بيشان كيسة لتا بش وهاوس تجابا سو ده مومبا هذا بارا يواتا ما على غرسيس يمن ما من ياسايا إذا رواني تجلس أنا إيشي تو وان تو كيسة في زينتشو Memang jemuran itu ada mu ada lela ustun yang megapa. Jatun lebih wak ayuran, gawa lebih wak ayuran agenya jijiram agar sih nu kan ayatur akan ganara. Yang zaman kal something lunasin nasai, lewusin nawat anda zano. Upah ni sekarang ada galak tani. Tempat heino. Bisa anakku maju jijirat ayatur. Uha indal leono. Namoni lebih wak ayuran, ini agak garun jijiraman ya robaie. So cek zaman kal samalun negar gina illawatum. Karena tv jijiraman ugara. Gofta ke Yesus kain pertua sesawa baca siapa? Yesus Kristus ya saya acho unatanya melawatno. Naduka bu akasan naduka bu amgora jadi orang tata F. Ya rasanya kami semua tergubuluan. Karena faras duka butuh Kristus orang tata nun dimtikenya cura namu tak duka bu mendawa kayot. Ya sosia Kristus Yesus tak kata dulu ikhzar fikarno, ini ikhzar kabarno. Karena fua kayof galan dikutian hatam. Ikhzar semata masa ganemu. Mata durena rajru garawa kayo isinagar si siraka sa jaruta ye zareo arist yesus waraze wenum exar waraze sfrahit mali betis ebba ke santo acha jira ichu mikratum barakatachu za slalle no lafani sine jeje atani jena ne bachin jiru ona exaber wadal tazachu sfrakedachu baza barakatelle wona no kanafi bado no duwat o manjirocho nim negerellem bado no Karena namni round magerah wa kayu itu, najenye inak ne? So, gerah wa kayu jenjalan ne? So, gizaru dasus fa in my head. Gati iba saja lah tak cuk. Kul gizeh wa gaya kapal. Dan abi a jor marah cuk. Dikam no, mengkaratat no. Karena sekarang ti wa kayu naik. Kazulu gizaru tak bekan. Sekarang ti wa kau senaik. Gizaru kazulu tak bekan cuk. Karena fakar bingkun jadi tak kejaran wa kayu undak enya kerja. Undak alun no gizaru dah. Argari, eka Galila, acitin argama, aciti wale jin argam najera Yesus dua kau sabor dechu. Kamu tembala, betin sahilet, be Galila ni gananya lembrono ber. Dua kau Kristus ini mirka batin lehar anu argam si sejera chu. Ya Kristus Yesus menasat, ekzar babak any, ono nyandamu be ekzar babak any dinuan adergual. Amin. Amin. Bayan mati telah cerah. Amin. Efesoni rat amati yang nyer jer Paulus. Aungin bersama Yesus tak amat kenal. Amin. Kanafi doa kau Kristus itu ni doa kahani itu mergaba amma manjer em sekarang dia kena kita nyer. Hallelujah. Rasul bazi mendulus tuanin aung bersama Rasul tak amat kenal. Amin. Bersama Yesus tak amat kenal. Tesani jer tu cerah. Bersama Yesus tak amat acuan. Amin. Hallelujah. Amin. Kanafu agai kudai senai pisu. Zahir barakatu. Asmarati ujar akan kamu ni umurah kalau ni ti. Kofta Yesus Kristus siaga lah tu. Ikhzabar amala kacin nampat kacin tamas ke. Dupi kan awan nutrup batik kelas sasa sabi frat. Ini kal selatan agar kan keburun tak leuset. Eba fatau dupi ko. Ikal lebarakatyon. Jerenya aku fatau. Lehiwatyon ellen. Warrasi duka buan akatan nukarka. Yang tetak tak cundin non erda. Seduka bu dua tu nanti nama otak beralih seduka kapu flu kerja. Anten makatal baca sama lirik so cundin naskah telah cok zaver erda. Ofi ke nyor dusi so tu nanti si nak kor dusi minu kerja. Ya rasa cun tak tak cundin on sayon zaver cundin dikatoran dia cundin nara zaver erda. Orang ni Kristen apa nak nara? Ya zaman apa itu Kristen? Duka bu tu tak kehidu akkashen hortuf kerja. بزي زمني على شو بيت كريستان يكرسوس تكا تايوان دم يكرسوس داك مزون لتون اردان والدان كريستانا دو كبوتو تكى انتما اكشينو لتك ابا توف اشي كرقار بيت كريستان يانت داك امزمور يونون سوى چند سبسب
بيت كريستيان نترات صلي ورموچو چاتني ببانو دوما ديبسي تساستو تسناكلو يودقوتن هولو ملساچو وردت ابان جبيسي يركموتين اجوچا برتا وركوفان كاسي يودقوتن انساچو وربا دم بربادي يطفوتن فلگاچو كوفتا يسوس اكدو بيكي تكجرانو غرغاري اندك علي منو ندنچل اغزابر ادان وانا تجتك كتانو غرغاري انت هونو بل يالكن ندنون اردان ابولونيكو وانا زانين جتك كتا ان سان غرغاري هركر غساني قبي انتم قنجاچون ياس قنجاچون ياس كوفتا يسوس واقن غرغارتي واق سان غرغارتو غلني سيفطو اغزابر نسن متردا انيا نيردا كبر مسكنا لانتيون افا يروكينيا باركينيا بارك ارو ساتاچن اگزاچون لو باركلن كوفتا صدوبت كنغرو الفنسا ساسابي دچاسي فقط يتناگركون نغر دمو كبرون تقلا يوسد امين امين يملاكاچن اگزا سمبروكيون واق يوفكلنا يا ابرام بركات ابي ابرام يساق بركات ابي سياق يعقوب بركات يعقوب የነቢያት በረከት የሐዋርያት በረከት የጌታችን ኢየሱስ ክርስቶስ በረከት የመንፈስ ቅዱስ በረከት ከሁላችሁ ጋር ይሁን እግዚአብሔር ጠብቃችሁ ፍቱ ወደ እናንተ መልስ ሰላሙን ምስጣችሁ እግዚአብሔር አይለያችሁ የእግዚአብሔር አብሮነት ከእናንተ ጋር ይሁን በአብ በወልድ በመንፈስ ቅዱስ አንድ አምላክ ከዘላለም እስከ ዘላለም ድረስ ከትውልድ እስከ ትውልድ ድረስ አሜን አሜን ለሆነ አሜን አሜን ሰጀረሜ እግዚአብሔር ቢፈቅድ ዮ ዋቃ ይጀምር ብንኖር ይጀራ ሌላ ጊዜ በሌላ ርዕስ እስከምንገናኝ ድረስ ይያብራም ተረብራን መንገር ወራ እግዚአብሔር ጸጋ ይብዛላችሁ ይያል አያኒ ዋቃ ይስኑ ባይተሽ ሻሎም ብለን እንሰናበታችኋለን ነገር አንደነስ እንግዲህ ስለይ ሁሉ ጊዜ ጌታ ኢየሱስ ክርስቶስ ከናንተ ጋር አለ የራውን ድማ ወፍታ የስኒ እንጅራ አሜን